1970ዎቹ ዓመታት ለጣሊያን ዲሞክራሲ የፈተና ጊዜያት ነበሩ። ፋሺዝም ከተንኮታኮተ በኋላ ጣሊያን ወደ ጨለማው ዘመን ውስጥ ተዶለች። ማፊያን መደቆስና ጨርሶ ማጥፋት በመንግስት በኩል ቅድሚያ የተሰጠው ጉዳይ አልሆነም። በታህሳስ ወር 1969 ሚኬሌ ኮብራው በማፊያ ከተጠቃ ከሁለት ቀናት በኋላ የኮዛ ኖስትራ እንቅስቃሴ በእጅጉ በረታ። ከደቡብ ጣሊያን ወደ ሰሜን ሽብር ተስፋፋ። በኢንዱስትሪ በደመቀችው በሚላን ከተማ ፒያሳ ፎንታና በተባለው ስፍራ ቦምብ ፈነዳ። በዚያ ከተማው ማዕከል በፈነዳ ቦምብ 16 ሰዎች ሲሞቱ ብዙዎቹ ደግሞ ቆሰሉ። ከሶስት ቀናት በኋላ ግራ ቀደሙ አናርኪስት በተፈጠረው ጉዳይ ላይ ለጥያቄ በፖሊስ ተያዘ። ከዚህ ሰው መያዝ በኋላ ብዙ ማስረጃዎች ተሰባስበው ጣታቸውን በኒዮ ፋሺስት ቡድኖች ላይ ቀሰሩ። በጣሊያን ፖለቲካ ውስጥ የተፈጠሩ ግራ ክንፍ ነውጠኛ ቡድኖች ግን የደረሰውን አደጋ አስመልክተው ያራመዱት የነበረው መፈክር መንግስት የፈጠረው የጭፍጨፋ ዘዴ ነው ሲሉ ይደመጡ ነበር። በመንግስት በኩል ደግሞ ውጥረት የመፍጠር ስትራቴጂ ወይም ደግሞ የግራ ክንፍ ነውጠኞች የመፈንቅለ መንግስት ሴራ ተደርጎ ተወሰደ። ጥርጣሬው ምንም ይሁን ምን ከ1967 እስከ 1969 ድረስ የነበረው ሁኔታና የተከሰቱ ከፍተኛ ተቋሞች ጫው የተነሰነሰበት ቁስል ያህል መንግስትን የሚያንገበግቡ ሆነዋል። ተማሪዎች የግራ ክንፍ አመለካከት ያላቸው ቡድኖችንና የሰራተኛው ንቅናቄ አባላት ከሞቃታማው የጣሊያን የበጋ ጊዜያት ጋር ተዳምረው ተቋሙን አጋጋሉት። የጣሊያን ኮሚኒስት ፓርቲም በእጅጉ ወደ ግራ ተገፋ። የፒያሳ ፎንታናው ቦምብ በሀገሪቱ ውስጥ የሰላም መደፍረስና ብጥብጥን ፈጠረ። ሁኔታው በሌላ ከተማም ተደገመ። በቦሎኛ ከተማ መናኸሪያ የፈነዳው ቦምብ 80 ሰዎችን እምሽክ አደረገ። የግራ ክንፍ ኃይሎች አብዮትን ለመፍጠር ጥድፊያ ላይ የነበሩ ሲሆን፣ በቀኝ ብርጌዶች በኩል ደግሞ የመንግሥት ዋና ማዕከል ማጥቃት በሚል ሽብር ተስፋፋ። ፖሊሶች፣ የሕግ ሰዎች፣ ኢንተርፕሬነሮች፣ ጋዜጠኞችና አልፎ ተርፎም የኮሚኒስት ፓርቲ አባላት ነጭ ሽብር ተስፋፋባቸው። በተፈጠረው የውጥረት ስትራቴጂዎች ውስጥ የማፊያ እጅ የለበትም ማለት አይቻልም። አንዳንድ ምሳሌዎች ግልጽ ግንኙነት እንደነበረው ያመላክታሉ። በ1970 የኒው ፋሺስት መሪ የነበረው የሀገር ውስጥ ጉዳይ ሚኒስትርን መስሪያ ቤት በመክበብ መፈንቅለ መንግሥት የማድረግ ሙከራም ቢከሽፍም ሁኔታው ከማፊያ ጋር ያለውን ትስስር አመላክቷል። ቶማስ ቡስኬታና ሌላው የማፊያ ወዶ ገባ እንዳረጋገጡት የማፊያ ቡድን በመፈንቅለ መንግሥቱ እንዲሳተፍ ጥያቄ ቀርቦለት እንደነበር አጋልጠዋል። የማፊያው መሪ ቡስኬታና ድንቢጡ ግሪኮ ወደ አሜሪካ ዘልቀው ከሌጆ ጋር መማከራቸው ተረጋግጧል። በኋላም በካታንያ፣ በሮም፣ በሚላንና በዙርክ ከተሞች ተመሳሳይ ስብሰባዎች ተደርገዋል። ከ1970 የመፈንቅለ መንግሥት መክሸፍ በኋላ ማፊያ ለቀኝ ክንፍ ነውጠኞች ባደረገው ድጋፍ ከሚላን ወደ ኔፕልስ በሚጓዝ ባቡር ላይ ፈንጂ በማጥመድ 16 ሰዎች እንዲገደሉ አድርጓል። ስለዚህ ማፊያ ለሌሎች ኃይሎች መሳሪያ በመሆን አገልግሏል። ኮዛ ኖስትራ ይህን ሁሉ አገልግሎት የሚሰጠው ከልቡ ሌሎችን ለመታደግ ሳይሆን ለራሱ የሚሆን ትርፍ መገኘቱን ሲያረጋግጥ ብቻ መሆኑን ታሪኩ ይመሰክራል። ከ1960ዎቹ የደም መፍሰስ በኋላ በፍትህ አካላቱ ዙሪያ ለውጦች መታየት ጀመሩ። ቀደም ሲል የነበረው የፍትህ አካላት ሁኔታ በተለይም በሲሲሊ ቤተሰብ ትስስር የተዘፈቀ በመሆኑ ትክክለኛ ፍርድን ለመስጠት የሚያስችል አቅም አልነበረውም። ከትምህርት መስፋፋት ጋር በተያያዘ አዳዲስ የሕግ ምሩቃን የፍትህ አካላቱን በመቀላቀላቸው ከሌሎች አውሮፓ ሀገራት ጋር የሚመሳሰል የፍትህ አካላት ነፃነት መታየት ጀመረ። ዲሞክራሲያዊ የዳኞች ማኅበር መቋቋም ለማፊያ ያደላ የፍትህ አካል ለውጥ አሳየ። በዚህም የተነሳ በነጭ ክሳድ ወንጀለኞችን ለፍርድ ማቅረብ ቀጠለ። የፍትህ አካላቱ እየጠነከሩ በሄዱ ቁጥር እነሱም በፊታቸው በፖለቲካው መስመር መለያየት ጀመሩ። በማፊያ ላይ የሚደረገው ጥቃት ሁሉ ዋናው መሠረቱ የፍትህ አካሉ ወደ አዲስ አሰራር መለወጡ መሆኑ ምንም አያጠራጥርም። ሆኖም ግን ከኮዛ ኖስትራ ላይ የሚደረገው ትግል በአዝጋሚው ለውጥ ምክንያት ወደፊት ጊዜ መውሰዱ አይቀርም። 1970ዎቹ ለጣሊያን ዲሞክራሲያዊ ፈታኝ ወቅት ነበር። ጥቂቶቹ ማለትም የፖለቲካ ውጥረትና የግራ ክንፍ አሸባሪነት ተደቀኑበት። በዚህም ምክንያት የጣሊያን ዲሞክራሲ አደጋ ውስጥ መሆኑ በጥብቅ ተተቸ። እጅግ አሳሳቢ ሁኔታ ደግሞ
1978 በቀይ ብርጌዶች የክርስቲያን ዲሞክራቲክ ፓርቲ መመሪያና የቀድሞ ጠቅላይ ሚኒስትር የነበረው አልዶ ሞሮ መታገት ሲሆን አጃቢዎቹና ሹፌሩም ተገደሉ። የጣሊያን ፖለቲከኞች በገታው ድራማ ላይ 55 ቀናት ያጋቾችን ጥያቄ እንመልስ ወይስ በተቃራኒው እንቁም በሚሉ ሐሳቦች ተነታረኩ። በመጨረሻም እልባት ላይ ባለመድረሳቸው የሞሮ አስክሬን በቀይ መኪና በፓርቲው ጽፈት ቤት ፊት ለፊት ተጣለ። ከዚህ ጊዜ በኋላ የማፊያ የሽብርተኝነትን ተግባር ጎልቶ መውጣት ቀጠለ። በተለይ በምዕራባዊ ሲሲሊ ይበልጥ ተጠናከረ። ወግ አጥባቂው ኮሪየር ዴላ ሴራ በጋዜጣ በምዕራባዊው አነስተኛ የሲሲሊ ከተማ ሲሲሊ የደረሰውን ሪፖርት አወጣ። የሪፖርቱ ርዕስም እንዲህ ሲል ይነበባል። ግራ ቀደሙ ነውጠኛ በራሱ ቦምብ ፈነዳ። የግራ ቀደሙ ነውጠኛ የተባለው ሰው ጁሴፔ ፒፒኖ ነበር። ፒፒኖ በሲሲሊ ማፊያ የተገደለ ሲሆን ትክክለኛ ገዳዩ እንዲታወቅ በጓደኞቹና በቤተሰቡ አማካኝነት ሩብ ምዕተ ዓመት ሙሉ ፍትህ የማግኘት ሙከራ ተደርጓል። ትንሹ ፒፒኖ በአካል እንዳደገ የግራ ቀደሙ ተዋጊ ኃይል በመሆኑ ግማሽ እርሜውን ካፒታሊዝምንና ጭቆናን በመዋጋት አሳለፈ። በወቅቱ እንደነበሩ ወጣቶች የማርክሲዝምን ባንዲራ በማውለብለብ በተለያዩ የፖለቲካ እንቅስቃሴዎች ውስጥ ተሳተፈ። የፒፒኖ አባት የሲሲሊ ማፊያ አባል የነበረ ሲሆን ፒፒኖ ደግሞ በተቃራኒ ሆኖ መነሳቱን ማንም የጠበቀ ጉዳይ አልነበረም። ፒፒኖ በጸረ ማፊያ ባህል ላይ ተቃራኒ ሆኖ የቀረበ የቤተሰቡ ብቸኛ ልጅ ነው። ፒፒኖ የ15 ዓመት ጎረምሳ ሆኖ የሲሲሊው የማፊያ አለቃ አጎቱ ሲዛሬ ማንዜላ የሞተው በማፊያ ጦርነት በተጠመደ ፈንጂ መሆኑን ያውቃል። የያኔው ለጋ ጎረምሳ ፒፒኖ በተፈጠረው አደጋ ጥልቅ መደናገጥ ፈጥሮበት እንደነበረም ይታወቃል። 17 ዓመት ሲሞላው የግራ ቀደሙ ኃይሉ ዋና ካድሬ ነበር። በስብሰባዎች ላይ ንግግር ያደርጋል። የሶሻሊስት ዓላማ የሚለውን በራሪ ወረቀት ያዘጋጅ ነበር። ከማፊያ ጋር ቀጥተኛ ግጭት ነበረው። በ1966 ማፊያ የቆሻሻ ክምር ነው ሲል ጻፈ። ይህን የተመለከቱ የአባቱ ጓደኛ ልጄ ቢሆን ኖሮ ጉድጓድ ቆፍሬ ቀብረው ነበር ሲሉ አባቱን መከሩት። ከዚህ ጊዜ በኋላ ፒፒኖ ከቤተሰቡ ራቀ። ቤተሰቡም እንዳይቀርባቸው አደረጉት። ሲኒስ ምንም እንኳን ትንሽ ከተማ ብትሆንም ዋናው የኮዛ ኖስትራ እንቅስቃሴ የጎላባት የምዕራብ ሲሲሊ ግዛት ናት። ከዚህ በተጨማሪ በፓርሌሞ አዲስ አውሮፕላን ማረፊያ በመሰራቱ የኮንትሮባንድ ኦፕሬሽን ይበልጥ አፋፋመው። በነገራችን ላይ የሲኒሲ ከተማ የህዝብ ብዛት 8000 ሲሆን 80 በመቶ ዘመዶቻቸው ግን የሚኖሩት በአሜሪካ አገር ነው። እንዲሁ አይደለም እንግዲህ ከተማዋ አትላንቲክ የሚያቋርጥ የእጽ ዝውውር የተስፋፋባት። የሲኒስ የማፊያ አለቃ ዶንታኖ ከአሜሪካው ዴትሮይት የኮዛ ኖስትራ ቡድን ጋር ጥብቅ ግንኙነት ያለው ሲሆን ለእጽ ዝውውር ሮማና ሚላን ከተሞችን በማዕከልነት ይጠቀምባቸዋል። ሌላው ቀርቶ ከፍተኛ የኮንስትራክሽን ኩባንያዎች በዚህ የማፊያ አለቃ ስር በመሆናቸው በኮዛ ኖስትራ ውስጥ እጅግ ተጽዕኖ ፈጣሪ ሰው ነበር። የማፊያ ዋና አመራር የሆነው ኮሚሽን እንደገና በ1974 ሲቋቋም በክብ ጠረጴዛ ዙሪያ ሲሰባሰቡ የመጀመሪያው ወንበርተኛ እሱ ነበር። ወደ ፒፒኖ ታሪክ ስንመለስ የፒፒኖ እናት ፌልቺያ ከማፊያ አለቆች ጋር ምንም የደም ትስስር የሌላት ስትሆን ልጇን ከመምከር ታቅብ አታውቅም። ፒፒኖ እኔም ጸረ ማፊያ ነኝ፣ ግን ደግሞ ልጄ ሆይ ተጠንቀቃቸው እያለች ትመክረው ነበር። ምንም እንኳን የእናት ምክርና የማፊያ ማስፈራሪያ ቢጎደጎድም በሐቅና ከትክክለኛ ተግባር የሚያግደኝ የለም ሲል ፒፒኖ የጸረ ማፊያነቱን ቀጠለበት። በማፊያ አለቆች መሬታቸው ከተነጠቀባቸው ገበሬዎችና ከማፊያ ጋር ንክኪ ካላቸው ነጋዴዎች ሥራ ከሚሰሩ የተበደሉ ሠራተኞች ጎን መቆሙን ቀጠለ። አልፎ ተርፎ ታሪካዊ መቻቻል እንፍጠር ከሚለው ከጣሊያን ኮሚኒስት ፓርቲ መስመር በተቃራኒው ቆመ። በፒፒኖ አመለካከት ከክርስቲያን ዲሞክራቲክ ፓርቲው ጋር መቻቻል መፍጠር ከማፊያ ጋር እርቅ እንደ መፍጠር ይቆጠራል በሚል ግራ ቀደምነቱን አከረረ። የፒፒኖ ትግል በዚህ ብቻ አላቆመም። ከሚጽፈው በራሪ ጽሑፍ በተጨማሪ በ1977 አንድ የአካባቢው ሬዲዮ ጣቢያ ከፍቶ በማፊያና በማፊያ አለቆች ላይ የስለቃ ፕሮግራሙን ቀጠለ። የአካባቢውን ዋና የማፊያ አለቃ ዶንታኖ የሚያንኳስሱና የሚያዋርዱ ጽሑፎችንም
በተከታታይ አወጣበት። ከዚያም የማፊያዎችን ድርት በፎቶግራፍ ለማጋለጥ የፎቶግራፊ ኤግዚቢሽን አዘጋጅቶ የማፊያ አለቆች ሳይቀሩ ተጠርጥረው ኤግዚቢሽኑን ተመለከቱት። ይህን ሁሉ ሲያደርግ ፒፒኖ ከሳት ጋር እየተጫወተ መሆኑን ያውቃል። እናቱ በተደጋጋሚ ማፊያዎች አውሬዎች መሆናቸውን ነግረዋለች። ምናልባት ትንሽ ድፍረት ያገኘው የራሱ አባት የማፊያ የክብር ሰው ስለሆነ ይህን እንደ መውጫ ቀዳዳ ተጠቅሞበት ይሆናል። ዳሩ ግን ልጁ ያስነሳው አቧራ ለአባቱ አበሳ ሆነበት። ብዙም ሳይቆይ መስከረም 1977 አንድ የሚያልፍ መኪና አባትየውን ገይቶ ገደለው። በአባትየው ቀብር ላይ ብዙ የሚያውቃቸው የማፊያ አለቆች ቢገኙም እጁን ለነሱ ለሰላምታ መስጠት አልፈለገም። በቃ ከዚህ ጊዜ በኋላ አንድ ቀን ራሱ ፒፒኖ እንደሚገደል አውቋል። በሚያዝያ 1978 ምሽት ከሬዲዮ ጣቢያው ወደ ቤቱ ሲመለስ መንገድ ላይ ፒፒኖ ታፈነ። ከዚያም በፓርሌሞ ትራፒን የባቡር መስመር ላይ ወስደው ቀጠቀጡት። ከዚያም በቡድን አንድ አሮጌ የጭነት መኪና ላይ ጥለውት ሄዱ። በሚቀጥለው ቀን ጠዋት ላይ የባቡር መንገድ ሰራተኞች አንድ መኪና ተቃጥሎ መቆሙን ተናገሩ። ወታደራዊ ፖሊሶች ወደ ስፍራው ሲሄዱ የተበጣጠሰው ሰውነቱንና ብጭቅጫቂ ልብሶቹን አገኙ። ከሰውነት ክፍሉ የሚታወቅ ነገር ቢኖር የፊት ክፍሉና እግሩ ብቻ ነበር። ፒፒኖ እስከ ወዲያኛው ከተመ።